ሰላም እንዴት ናችሁ? ዛሬ የምናየው በአዲሱ ካሪክለም የ11ኛ ክፍል አይሲቲ መጽሐፍ ዩኒት ዋንን ነው። ኢንፎርሜሽን ሲስተም ኤንድ ኢትስ አፕሊኬሽን ይላል። ኤንድ ለርኒንግ አውትካምስ አት ዘ ኤንድ ኦፍ ዚስ ዩኒት ስቱደንትስ ዊል ቢ ኤብል ቱ ዛት ሚንስ ይህንን ዩኒት ከተማርን በኋላ ማወቅ ያለብን ነገር ወይም የምናገኛቸው እውቀቶች ማለት ነው። you have to define data information knowledge and wisdom flow chain that means ስለ ዳታ ስለ ኢንፎርሜሽን ስለ ኖሌጅ እና ስለ ዊዝደም ማብራራት መቻል አለብን። ዲፈረንሺየት ዘ ኮንሰፕት ኦፍ ዳታ ኢንፎርሜሽን ኖሌጅ ኤንድ ዊዝደም። ስለዚህ የእነዚህን የዳታ ኢንፎርሜሽን የኖሌጅ እና የዊዝደምን ልዩነት እናውቃለን። ኤክስፕሌን ዘ ኮንሰፕት ኦፍ ኢንፎርሜሽን ሲስተም ምንድን ነው የሚለውን ዲፋይን ማድረግ ወይም ማብራራት ይጠበቅብናል። የኢንፎርሜሽን ሲስተም ዋና ዋና አካላት ምንድን ናቸው የሚሉትን ማወቅ አለብን። ስቴት ዘ ፋንክሽን ኦፍ ኢች ኮምፖነንትስ ኦፍ አን ኢንፎርሜሽን የእያንዳንዱን የኢንፎርሜሽን ሲስተም አካል ጥቅሙን ወይም ተግባሩን እናውቃለን። እንደገና ሌሎችም አሉ ማለት ነው። ይህን ዩኒት ከጨረስን በኋላ የምናውቃቸው ወደ ዋና ኮንተንታችን ስንመጣ ዳታ ኢንፎርሜሽን ኖሌጅ ኤንድ ዊዝደም የሚለውን እንጀምራለን። የመጀመሪያው ዳታ ምንድን ነው? ወይም ዳታ ኢዝ ሮ ፋክትስ ዛት ካን ጊቭ ሚኒንግ ዛት ካን ኖት ጊቭ ሚኒንግ ኦን ኢትስ ኦውን። ስለዚህ አንድ እውነት ነው ወይም ሮ ዳታ ነው ወይም ደግሞ እንደ መነሻ የምናገኘው መረጃ ሆኖ ነገር ግን በራሱ ምንም አይነት ትርጉም አይሰጥም ማለት ነው። it is a representation of what we see and perceive using things like letters and numbers። ስለዚህ የአንድ ነገር ውክል ነው ማለት ነው። ለምሳሌ ምንድን ነው የምናየው? ምንድን ነው የምንይዘው የምንሰማው? ለምሳሌ በናምበር ሊሆን ይችላል፣ በኢሜጅ ሊሆን ይችላል፣ በቮይስ በቪዲዮ ሊሆን ይችላል። በእነዚህ አይነት ነገሮች ልንወክለው የምንችለው አንድ ነገር ነው ማለት ነው። ፋክትስ ሰች አስ 100 250 ኤጅ ኤንድ ኢትዮጵያ አር ኮንሲደርድ አስ ዳታ። ስለዚህ ምንም መረጃ የማይሰጥ ነገር ግን ሮ ፋክትስ ወይም እንደ መነሻ የምንሰበስበው ነገር ዳታ እንለዋለን ማለት ነው። each of them does not give meaning on its own. for example 100 can be the weight of a person or the measurement of a distance። ለምሳሌ 100 ስንል 100 ምንድን ነው? እድሜ ነው? ዝም ብሎ ቁጥር ነው? ብር ነው? ወይስ ምንድን ነው የሚለውን ነገር ምንም ትርጉም የሌለው ነገር ነው ማለት ነው። likewise the word Ethiopia can be a country name or a person's name or is it any other representation ወይስ ምንድን ነው የሚለውን ነገር ሳናቅ ዝም ብለን ያልተደራጀ ወይም ትርጉም የማይሰጥ ነገር ነው ማለት ነው። it does not tell us any meaning unless it is related to other data and data is recorded and stored using numbers text and images። ስለዚህ ዳታን በብዙ ነገሮች ማስቀመጥ ወይም መመዝገብ እንችላለን። ለምሳሌ በቁጥር በቴክስት እና በስዕል መልክ ማስቀመጥ እንችላለን ማለት ነው። ከዚህ በተጨማሪ some data can be represented better by numbers than text። ስለዚህ ብዙ ዳታዎች በቁጥር ይወከላሉ ማለት ነው ቴክስቶችን ከመጠቀም። ለምሳሌ age is better represented by numbers than texts. likewise words such as name are only represented by texts. with the development of satellite technology representation of data in the form of image has become very popular። ብዙ ጊዜ ከዚህ በፊት የነበሩት ቴክስቶችን ከመጠቀም ቁጥር ይጠቀሙ ነበር። ነገር ግን አሁን የሳተላይት ቴክኖሎጂ ከ10ኛ ክፍል ላይ እንደተማርነው ማለት ነው ይህ እድገት ስላሳየ ነገሮችን በኢሜጅም ሪፕሬዘንት ይደረጋሉ ማለት ነው። ለዚህ ነው ብዙ ጊዜ ሳተላይቶቹ ወደ ህዋ ላይ የሚመጥቁት ለመረጃ ነው፣ መረጃ ለመሰብሰብ ማለት ነው። thus one form of data representation is better than the other forms of representation depending on the type of data and context። ስለዚህ አንደኛው ዳታ የምንወክልበት ዘዴ ከሌላኛው የተሻለ ነው ማለት ነው። ነገር ግን ምንድነው መሰረት የምናደርገው የዳታው አይነት ምንድን ነው ወይስ ምን አይነት ሀሳብ ወይም ምን አይነት ነገር አለው የሚለውን ነገር ተከትለን ማለት ነው። ለምሳሌ በናምበር ሪፕሬዘንት፣ በቴክስት፣ በድምፅ፣ በቪዲዮ፣ በስዕል እና ልክ በሳተላይቶችም እንደዚሁ ሳተላይቶች የሚሰጡት ኢሜጅ ማለት ነው በእነዚህ መወከል እንችላለን። ሁለተኛው ኢንፎርሜሽን ነው። ወይም ኢንፎርሜሽን ምንድን ነው ስንል it is data processed in a meaningful way to the end user። ስለዚህ ዳታን አደራጅተን ትርጉም እንዲሰጥ ስናደርገው መረጃ ይሆናል ወይም ኢንፎርሜሽን ይሆናል ማለት ነው። registering daily sales data may not give meaning። ለምሳሌ የየቀኑ የወጪ ወይም ክሳራ ወይም የሽያጭ ገበያ ወይም የሽያጭ ሁኔታ መመዝገቡ በራሱ ምንም ትርጉም የለውም። ነገር ግን በአንድ ወር ውስጥ አደራጅተን መቼ ነው ጥሩ ትርፍ ያገኘነው፣ መቼ ነው ጥሩ የሸጥነው፣ መቼ ነው የከሰርነው የሚለውን ስናገኝ ትርጉም ይኖራል ወይም መረጃ ኢንፎርሜሽን ይሆናል ማለት ነው።
By asking relevant questions about who, what, when, where, etc., we can derive valuable information from the data and make it more useful for users. ስለዚህ የሆነን ሰው ተፈላጊ የሆኑ ጥያቄዎችን ለምሳሌ ማን ነው፣ ምን ነው፣ የት ነው ወይስ መቼ ነው የሚሉ ጥያቄዎችን ተገቢ የሆኑ ጥያቄዎችን በመጠየቅ ጠቃሚ የሆነ መረጃ ወይም ኢንፎርሜሽን ማግኘት እንችላለን ማለት ነው። therefore information is a process data that is used to answer certain questions። ስለዚህ ኢንፎርሜሽን የምንለው ፕሮሰስ የተደረገ ወይም ሂደቱን የጨረሰ ዴታ ሚኒንግ እንዲሰጥ ተደርጎ የተቀመጠ ጠቃሚ ነገር ወይም የሆነ ጥያቄ መልስ የሆነ ነገር ነው ማለት ነው መረጃ የምንለው። ላይክ ዴታ ኢንፎርሜሽን ካን ኦልሶ ቢ ሪፕሬዘንትድ ኢን ዲፈረንት ፎርምስ። ስለዚህ እንደ ዳታዎች ምክንያቱም ዳታዎች ተደራጅተው ሚኒንግ እንዲሰጡ ሲደረጉ አይደል ኢንፎርሜሽን። ስለዚህ ሪፕሬዘንቴሽናቸው ወይም አወካክላቸው ተመሳሳይ ነው ማለት ነው እንደ ዳታ። it can be represented in the form of table, line graph, bar graph or formulas። ስለዚህ በእንደዚህ አይነት ነገሮች ኢንፎርሜሽንን ሪፕሬዘንት ማድረግ እንችላለን ማለት ነው። በዲያግራም ስናስቀምጠው ወይም ስንወክለው እነዚህን ይመስላል። ይኸው በቴብል በላይን ቻርት ኦር በግራፍ እንደገና በባር ቻርት አስቀምጠን እንላለን እንገልጻለን ማለት ነው። ሌላኛው ደግሞ ኖሌጅ ምንድነው ወይም እውቀት ምንድነው? ኖሌጅ is an understanding which is acquired by further processing and integrating different sets of information። ስለዚህ ኖሌጅ ምንለው ማለት ነው ሌቭል ኦፍ አንደርስታንዲንግ ወይ ነገሮችን የመረዳትና የማስኬድ ሂደት እንደገን ኢንፎርሜሽኖችን የማደራጀት የተለያዩ ኢንፎርሜሽኖችን የማደራጀት ሂደት እውቀት ይባላል። it includes both understanding and skill። ስለዚህ የመረዳትን አቅምንና ስኪልን ወይም ችሎታን ያገናዘበ ይሆናል ማለት ነው እውቀት ምንለው። for example when you tell a child how to ride a bicycle you are giving information። ለምሳሌ ልጆችን ሳይክል መንዳት ስናለማመዳቸው እንዴት እንደምንነዳ ስንነግራቸው መረጃ እየሰጠናቸው ነው። this helps the child to understand how to ride a bicycle። ስለዚህ የምንሰጣቸው ኢንፎርሜሽን ልጆችን እንዴት ነው ሳይክል የምንነዳው የሚለውን እንዲገነዘቡ ያደርጋል። when a child applies the information riding a bicycle the child acquires the skills necessary to properly ride a cycle። ስለዚህ ስኪል እያገኘ ነው የሚሄደው ማለት ነው መረጃዎችን በተገነዘበ ወይም በተረዳልን ቁጥር then the information becomes knowledge። ስለዚህ ስኪል አልፈው በደንብ አፕላይ ሲያደርጋቸው ወይም ሲያውቋቸው ኖሌጅ ይሆናሉ ማለት ነው። therefore knowledge is acquired by integrating information from different sources such as reading books, engaging in different activities, discussing with others and observing when something happens። ስለዚህ ኖሌጅ ከብዙ ነገሮች ይገኛል ማለት ነው። ወይም ብዙ ነገሮች ለምሳሌ ኢንፎርሜሽኖችን ኢንቴግሬት እያደረገን ከብዙ ነገሮች በመሰብሰብ ለምሳሌ ከመጽሐፍ ልናገኝ እንችላለን። ብዙ ነገሮችን በመገምገም ከብዙ ሰዎች ጋር በመወያየት እንደገን የተለያዩ ድርጊቶችን በመመልከት እውቀት ልናገኝ እንችላለን ማለት ነው። knowledge is the capability to think and act to solve a problem or accomplish a given task። ስለዚህ ኖሌጅ ምንድነው የማሰብና አንድን ችግር የመፍታት አቅም ነው ማለት ነው። that is the capability of to think and act to solve a problem ምንለው for example the ability to read this textbook or maintain a computer knowledge። ለምሳሌ የሆነ መጽሐፍን አንብበን ለምሳሌ ስለ ኮምፒውተር ሜንቴናንስ ወይም ጥገና የሚያወራ መጽሐፍ አንብበን ኮምፒውተር ስንጠግን እውቀት አገኘን ማለት ነው። knowledge is more of a personal position that you retrieve and apply when you need። ስለዚህ የግል ነው ማለት ነው እውቀት የበለጠ የግላዊ ነው። ምክንያቱም እውቀታችንን ስላወቅን ብቻ እንነግረዋለን ወይ ኢንፎርሜሽን እንሰጣለን እንጂ እውቀት ግን አንሰጥም። ኢንፎርሜሽን ከተጠቀሙበት ብቻ ነው እውቀት የሚሆነው እንጂ ዝም ብሎ ኢንፎርሜሽን ስላገኙ እውቀት ነው ማለት አንችልም። በዚህ ምክንያት እውቀት ግላዊ ነው እንላለን ወይ ግለሰባዊ ነው እንላለን ማለት ነው። ሌላኛው ዊዝደም ነው። wisdom is the ability to make wise decisions and judgments using one's knowledge። ጥበብ የምንለው ማለት ነው። ይሄ ምንድነው? በጣም የምንሰጣቸው የፍርድ ውሳኔዎች እውቀትን ተጠቅመን ማለት ነው። ወይም ደግሞ ጥበባዊ የሆኑ ውሳኔዎችን የምናሳልፍበት ችሎታ ዊዝደም ይባላል። it is the highest level of human understanding። የሰዎችን የመረዳት አቅም ከፍተኛው ደረጃ ዊዝደም ነው ወይም እውቀት ነው ይባላል። it is associated with good judgment and action that contribute to living well። ስለዚህ ይሄ ከምን ጋር ይገናኛል? ጥሩ የሆነ ፍርድ ወይም ውሳኔ ከመስጠት ጋር እንደገና ደግሞ ነገሮችን እንዴት ነው የምናደርጋቸው ለምሳሌ በጥሩ ሁኔታ ለመኖር የምናደርገው አስተዋጽኦ ዊዝደም ወይም ጥበብ እንለዋለን ማለት ነው። ዊዝደም is like love። ጥበብ ልክ ፍቅር ነው ወይም ሰዎችን መውደድ ነው ማለት ነው። ኢንተለጀንስ የማሰብ አቅም
ፖላይትነስ ቅንነት ኢን ዛት ኢት ኢዝ ኤ ጉድ ቲንግ ቱ ሃቭ። ስለዚህ እነዚህ ነገሮች በአንድ ላይ ላቭ፣ ኢንቴሊጀንሲ፣ ፖላይትነስ እንደነዚህ አይነት ነገሮች ዊዝደም እንላቸዋለን ማለት ነው። ዘ ሞር ዊ ሃቭ ኢት ዘ ቤተር ዊ ቢከም። ስለዚህ በጣም ብዙ ሲኖሩ እነዚህ ነገሮች በጥሩ ሁኔታ እንኖራለን ማለት ነው። ስለዚህ ልዩነታቸውስ ምንድን ነው? ዘ ዲፈረንስ ቢትዊን ዳታ፣ ኢንፎርሜሽን፣ ኖሌጅ ኤንድ ዊዝደም። ከላይ ከዴፊኒሽኑ እንዳየነው ያው የተወሰነ ነገር ተምራችኋል ብዬ ገምታለሁ። ነገር ግን በዋናነት ስንመጣ ዳታ፣ ኢንፎርሜሽን፣ knowledge and wisdom can be hierarchically arranged where data is placed at the bottom and wisdom is placed at the top of the pyramid። ስለዚህ በሂራርቺካል ኦርደር ወይም በቅደም ተከተል ይቀመጣሉ ማለት ነው። እነዚህ አራት ነገሮች ዳታ፣ ኢንፎርሜሽን፣ ኖሌጅ እና ዊዝደም ማለት ነው። ከመጨረሻው ወይም ከቶፕ ዊዝደም ይቀመጣል። ከመጀመሪያው ላይ ግን ዳታ ይቀመጣል። ምክንያቱም እውቀትን፣ ጥበብን፣ መረጃን አግኝተን ነው ዊዝደም ላይ የምንደርሰው እና as you have move up in the pyramid, the value you get increase. The more data is enriched with meaning and context, the more knowledge and insight we get from it. So the top of the pyramid is where we have turned the knowledge and insights into wisdom, which is the highest level of human intelligence. የመጀመሪያው ሰዎች ለማወቅ መጀመሪያ ላይ የሚያደርጉት ዴታ መሰብሰብ ነው። እዛ ወደ መረጃ ወይም ወደ ኢንፎርሜሽን ይቀየራል። ከዚያ ወደ ኖሌጅ፣ መጨረሻው ላይ ዊዝደም ይኖራቸዋል ማለት ነው። The difference between these can be further explained as follows. ለምሳሌ ዳታ is anything represented as numbers, texts and images. For example 0 1 0 1 0 1 ሲሆን ወይም ደግሞ የሆነ ቁጥር እዚህ ላይ ስንጽፈው ምንድን ነው የሚለውን እነዚህን ስንሰበስብ ዳታ ነው ማለት ነው። እነዚህን ስናደራጃቸው ደግሞ ኢንፎርሜሽን ይሆናሉ ወይም ሚኒንግ እንዲሰጡ ስናደርጋቸው ኢንፎርሜሽን ይሆናሉ ማለት ነው። እንደገና ወደ ኖሌጅ ስንመጣ ደግሞ እነዚህን ነገሮች ስንረዳቸው፣ ህጎችን ስናወጣቸው፣ ዘዴዎችን በስርዓት ተረድተን ለፊውቸር ስንጠቀማቸው ወይም አፕላይ ስናደርጋቸው ኖሌጅ አለን እንላለን ማለት ነው። It emerges from further processing and integration of information. It is more complex than information. ስለዚህ ኖሌጅ ከኢንፎርሜሽን በላይ ውስብስብ ነው ማለት ነው። It is more of a personal position. That means ግለሰባዊ ነው ወይም ግላዊ ነው ይባላል ማለት ነው። Knowledge shapes and guides our action. ስለዚህ እውቀት የድርጊታችንን ይመራናል ወይም ደግሞ ይቆጥበናል ማለት ነው። ያጠበናልም ያሰፋናልም እንደፈለግን። ዊዝደም ኢዝ ዘ ኤቢሊቲ ቱ ቲንክ ኤንድ አክት ዩዚንግ ኖሌጅ። ስለዚህ ዊዝደም የምንለው ደግሞ ነገሮችን የማድረግ ወይም የማሰብ አቅም ነው ማለት ነው። ይህን የምናደርጋቸው እውቀትን ተጠቅመን ወይም ኖሌጅን ተጠቅመን የምናስባቸው ወይም የምናደርጋቸው ችሎታ ዊዝደም ይባላል ማለት ነው። ኢት ኢዝ ዘ ሃይስት ሌቭል ኢን ሂውማን ኢንተለጀንስ። በሰዎች አስተሳሰብ ከፍተኛው የሰዎች አስተሳሰብ ተብሎ ይጠራል ማለት ነው። ዊዝደም ኢንክሉድስ ኢኒሺዬቲቭ ቲንኪንግ፣ ሎጂካል ቲንኪንግ፣ ክሪኤቲቭ ቲንኪንግ ኤንድ ኮሌክቲቭ ቲንክስ። እነዚህ የምንላቸው ኢኒሺዬቲቭ ወይም የተነሳሽነት፣ ምክንያታዊ አስተሳሰብ፣ የፈጠራ አስተሳሰብ እና የጋራ አስተሳሰቦች በአንድ ላይ ሆነው ዊዝደም ይሰጡናል ማለት ነው። ኢንትሮዳክሽን ቱ ኢንፎርሜሽን ሲስተም ምንድን ነው የሚለውን እንደ መግቢያ ስናየው ኢንፎርሜሽን ሲስተም ኢዝ ኤ ሴት ኦፍ ኢንተርሌትድ ኮምፖነንትስ ወርኪንግ ቱጌዘር ቱ ኮሌክት፣ ፕሮሰስ፣ ስቶር ኤንድ ዲሲሚኔት ኢንፎርሜሽን ቱ ፖቴንሻል ዩዘርስ። ስለዚህ ኢንፎርሜሽን ሲስተም የምንለው የተለያዩ አካላት አንድ ላይ ተዛምደው ወይም ተያይዘው በጋራ ሲሰሩ፣ ለምሳሌ ለመሰብሰብ ነገሮችን ማለት ነው፣ ለማስኬድ፣ ለማስቀመጥ፣ እንደገና ደግሞ መረጃዎችን አስፈላጊ ለሆነው ሰው ስናሰራጭ የማሰራጨት ሂደት ነው ኢንፎርሜሽን ሲስተም የምንለው ማለት ነው። አን ኢንፎርሜሽን ሲስተም ጀነሬት ዲፈረንት ታይፕስ ኦፍ ኢንፎርሜሽን ኦር ሪፖርትስ that are used by employees in the organization to accomplish different organizational tasks። ስለዚህ እነዚህ ኢንፎርሜሽን ሲስተም የምንላቸው በተለያዩ ነገሮችን ተጠቅመን ወይም መረጃዎችን ወይም ደግሞ ሪፖርቶችን ጀነሬት ወይም የማመንጨት ሂደት ነው ማለት ነው። እነዚህ የምናደርገው ምንድነው? ለምሳሌ ስለ ኦርጋናይዜሽኑ ከሆነ መረጃ የፈለግነው ሰራተኞቹን ተጠቅመን ማለት ነው የምናደርገው። ፎር ኤግዛምፕል managers use information to make decisions such as determining the selling price of a product. ኢንፎርሜሽን ሲስተምስ ሃቭ ናው ቢከም አን ኢንቴግራል ፓርት ኦፍ ዘ ኦርጋናይዜሽን። ስለዚህ ለምሳሌ አንድ ማናጀር በምን ያክል ይሄ ዕቃ ይሸጥ ወይም በምን ያክል ይገዛ የሚለውን ለመወሰን ከሰራተኞቹ መረጃ
መሰብሰብ መቻል አለበት። ምክንያቱም ይሄ ኢንፎርሜሽን ሲስተም የምንለው ለኦርጋናይዜሽኖች በጣም ጠቃሚ የሆነ ነገር ነው ማለት ነው። ዜር ዩዝድ ቱ ካፕቸር ዴታ ኤንድ ጀነሬት ሳምራይዝድ ሪፖርት ፎር ዲሲሽን ሜኪንግ። ስለዚህ እነዚህ አይነት ውሳኔዎችን ለማድረግ ከተለያየ ቦታ ወይም ከተለያየ ሰው መረጃዎችን መቀበል መቻል አለበት ማለት ነው። ለምሳሌ ስኩል ኢንፎርሜሽን ሲስተም ካፕቸርስ ስቱደንት ዴታ አባውት ዲፍረንት ታይፕስ ኦፍ አሰስመንት ሰች አስ ኩዊዝ አሳይመንት ኤንድ ፋይናል ኤግዛሚኔሽን ኢን ኦርደር ቱ ጀጅ ስቱደንትስ ዛት ሚንስ ኢን ኦርደር ቱ የተማሪዎችን አቅም ለመገምገም ኩዊዝ አሳይመንት ፋይናል ኤግዛም ቴስቶችን ሌላም የአሰስመንት ክራይቴሪያዎችን ማለት ነው ይሰበስባል ማለት ነው። ይሄ ከስኩል ኢንፎርሜሽን ሲስተም ጋር ይያያዛል። ሌላም ብዙ አይነት ኢንፎርሜሽን ሲስተሞች አሉ ማለት ነው። and this information is important for school to effectively organize their regular activities። ስለዚህ እያንዳንዱን አክቲቪቲ ኦርጋናይዝ ለማድረግ እነዚህ ነገሮች ያስፈልጉናል። ኮምፖነንትስ ኦፍ ኢንፎርሜሽን ሲስተም ወይም የኢንፎርሜሽን ሲስተም አካላት ምንድን ናቸው የምንላቸው? ኢንፎርሜሽን ሲስተም ካን ቢ ቪድ አስ ሃቪንግ 5 ማጀር ኮምፖነንትስ። ስለዚህ 5 ሜጀር ወይም አደገኛ ኃይለኛ የሚባሉ አካላቶች አሉት። ለምሳሌ በጣም አስፈላጊ የምንላቸው ማለት ነው ሃርድዌር አለ፣ ሶፍትዌር፣ ዳታ ኦር ኢንፎርሜሽን፣ ፒፕል እና ፕሮሲጀር ወይም ሂደቱ አለ ማለት ነው። ሃርድዌሩ ምንድን ነው? ሃርድዌር ኢንክሉድስ ዲጂታል ዲቫይስ ዳታ ሪኳየር ቱ ፐርፎርም ኮር ኢንፎርሜሽን ሲስተም ፋንክሽንስ ሰች አስ ዳታ ስቶሬጅ፣ ዳታ ፕሮሰስ ኤንድ ኮሚኒኬሽን። እነዚህ ሃርድዌር የምንላቸው ምንድን ነው? በዲጂታል መሳሪያዎችን ተጠቅመን ማለት ነው። ለምሳሌ መረጃችንን ወይም ኢንፎርሜሽናችንን የምናስቀምጥበት ሊሆን ይችላል። ፕሮሰስ የምናደርግበት ለምሳሌ ሴቭ የምናደርግበት፣ ካልኩሌት የምናደርግበት፣ የምንደምርበት፣ የምንቀንስበት፣ እንደገና ደግሞ የምንደዋወልበት ወይም የምንገናኝበት መሳሪያ በሙሉ ሃርድዌር ኢንፎርሜሽን ሲስተም ይባላል ማለት ነው። ሃርድዌር ኮምፖነንትስ ፎር ኢንፎርሜሽን ሲስተም ይባላል። ኮሚኒኬሽን አመንግ ዲሰፓሬት ፓርትስ ኦፍ አን ኢንፎርሜሽን ኢዝ ፋሲሊቴትድ ስሩ ቴሌኮሙኒኬሽን ኔትወርክ ዛት ኢንክሉድስ ዋየርድ ኤንድ ዋየርለስ። ስለዚህ በጣም ሩቅ ከሆኑ ግን ወይም የተለያዩ ቦታዎችን ለማገናኘት እነዚህ ዋየርድ እና ዋየርለስ የሆኑ የኔትወርክ ኮምፖነንቶችን እንጠቀማለን ማለት ነው። ሶፍትዌር የምንለው ደግሞ ሃርድዌር እንዲሰራ ኢንስትራክሽን ወይም ትዕዛዝ የሚሰጥልን አፕሊኬሽን ነው ማለት ነው። ኢት ኢንክሉድስ ኦፕሬቲንግ ሲስተም ዛት ሚንስ የኮምፒውተራችን የስራ ሂደት፣ ዳታቤዝ ማኔጅመንት ሲስተም ወይም ዳታችንን ለማስቀመጥ የምንጠቀምበት አፕሊኬሽን ሶፍትዌሮች ወይም እነዚህ ማይክሮሶፍት ኦፊስ፣ ኤክሴል፣ ወርድ፣ ፒፒቲ ምናምን የምንላቸው አንቲቫይረሶች፣ ሌላም ብዙ አይነት የምንጠቀማቸው እንትኖች ከሶፍትዌር ኮምፖነንቶች ይመደባሉ ማለት ነው። ዳታ ኤንድ ኢንፎርሜሽን የምንላቸው ደግሞ ዳታው ራሱ ማኔጅ የሚደረገው ወይም ካልኩሌት የሚደረገው ወይም የምንለላክበት ዲቫይስ ነው ማለት ነው። ኦርጋናይዜሽንስ ጀነሬት ዲፈረንት ታይፕስ ኦፍ ዴታ ዌን ዘይ ኢንተራክት ዊዝ ዜር ከስተመርስ ኤንድ ሳፕላየርስ። ስለዚህ ከደንበኞቹ እና ከአቅራቢዎቹ ጋር አንድ ኦርጋናይዜሽን ስትገናኝ ብዙ አይነት ነገሮችን ፕሮዲውስ ያደርጋል ወይም ያመነጫል ማለት ነው። For example, data is generated when a digital device selling company sells its products such as computers and printers, and the company keep track of its daily sales data። ስለዚህ ለምሳሌ አንድ የኮምፒውተር እና የፕሪንተር አስመጭና ላኪ ድርጅት ስለ እነዚህ ነገሮች ብዙ መረጃዎችን ማወቅና ማግኘት መቻል አለበት ማለት ነው። ምክንያቱም ያለ ዳታ ምንም አይነት ስራ ላይሰራ ስለሚችል ዳታ እንደዚህና እንደዚህ አይነት ነገሮችን ፎከስ ያደርጋል። ኤንድ ፒፕል ስንል ደግሞ ኢንፎርሜሽን ሲስተም ሪኳየር ኳሊፋይድ ኦር ትሬንድ ፒፕል ዊዝ ኖሌጅ ቱ ኦፕሬት ዘ ቴክኖሎጂስ ኤንድ ዳይሊ ኒው ዴታ ዛት መስት ቢ ካፕቸርድ ኤንድ ስቶርድ ባይ ዘ ኢንፎርሜሽን ሲስተም። ስለዚህ ይህ ኢንፎርሜሽን ሲስተምን ማኔጅ ለማድረግ የተማረና በጣም የበቃ ሰው ያስፈልጋል ማለት ነው፣ ወይም እውቀት ያለው ሰው። ለምሳሌ መረጃዎችን በደንብ ለመሰብሰብ፣ ለማስቀመጥ፣ ማኔጅ ለማድረግ ወይም ለመቆጣጠር የተማረና የሰለጠነ ሰው ያስፈልጋል ማለት ነው። Therefore, the technical people who have specialized knowledge of the information system are integral parts of the information system of an organization. They are responsible to create and manage an information system that is supportive to the organization's daily activities. ስለዚህ አንድ ሰው እነዚህ ነገሮች ሲያደርግ የኢንፎርሜሽን ሲስተም ኮምፖነንት ነው እንላለን። ፕሮሲጀሩ ደግሞ ሂደቱ ነው ወይም አንድን ኢንፎርሜሽን ፕሮሰስ የምናደርግበት ሂደት ነው ማለት ነው። ፕሮሲጀር ኢዝ ሲሪስ ኦፍ ስቴፕስ ፎሎውድ ቱ አቺቭ ኤ ዲዛይርድ አውትካም ኦር ጎል። ስለዚህ አንድን ነገር ወይም አንድን ውጤት ለማግኘት የምንከተለው ስቴፕ ወይም ቅደም ተከተል ነው ማለት ነው። ይህ ፕሮሲጀር የምንለው ፕሮሲጀርስ አር ዘ ፖሊሲስ ኤንድ ሜተድስ ቱ ቢ ፎሎውድ ኢን ዩዚንግ ኦፕሬቲንግ ኤንድ ሜንቴኒንግ አን ኢንፎርሜሽን ሲስተም። ስለዚህ እነዚህን ነገሮች ፖሊሲዎችን ወይም ዘዴዎችን ተጠቅመን ወይም መመሪያዎችን ተጠቅመን የምንቆጣጠርባቸው የምንጠቀምባቸው እንደገና ደግሞ የምንሰራቸው ነገሮች በሙሉ ናቸው ፕሮሲጀር የሚባሉት ማለት ነው።
In the following section we will discuss human resource information system ስለዚህ ከኢንፎርሜሽን ሲስተሞች ውስጥ ብዙ ጊዜ የሚነሳው human resource information management system ነው። As an example of information system implementation in an organization ይላል HRIS that is human resource information system is a type of information system አንዱ የኢንፎርሜሽን ሲስተም ታይፕ ነው ማለት ነው። ይሄ እንደ ኤግዛምፕል ተነሳ እንጂ በጣም ብዙ አይነት ኢንፎርሜሽን ሲስተሞች አሉ። HRIS has a database that stores data of employees ስለዚህ ዳታቤዝ ይኖራቸዋል። ዳታቤዝ የምንለው ምንድነው? የሰራተኞችን ሙሉ መረጃ የሚቀመጥበት ማለት ነው። The kind of data kept in a database of typically HRIS includes requirement data that is የተቀጣሪዎችን ዴታ ማለት ነው ወይም የተወዳዳሪዎችን ዴታ የሚቀመጥበት ለምሳሌ መረጃቸውን ለመወዳደር የሚያስገቡትን መረጃ የሚቀመጥበት ዳታቤዝ ሊሆን ይችላል። እንደገና የእያንዳንዱ ሰው ወይም ከተቀጠሩ በኋላ የሚቀመጥበት መረጃ ለምሳሌ አይዲ ናምበራቸው ሊሆን ይችላል፣ ስማቸው፣ የተወለዱበት ዓመተ ምህረት፣ ጾታቸው፣ የሚሰሩበት ስራ፣ የሚከፈላቸው ክፍያ፣ ዲፓርትመንታቸው፣ በስንት ሰዓት የሚወጡ፣ ኮንትራት ከሆነ መቼ ነው የሚያቆመው የሚለውን ነገር የሚቀመጥበት እንደገና ፐርፎርማንሳቸው አለ ወይም ቅልጥፍ አሰራራቸው ማለት ነው። ላይክ ፐርፎርማንስ ሪከርድስ ኦፍ ኤምፕሎይዝ ኢት ሪፈርስ ቱ ፊድባክ ዛት ሚንስ ኮመንት ሲሰጥ ሬቲንግ ደረጃቸው ምን አሟልተዋል የሚለውን እንደገና ለርኒንግ ማኔጅመንት ዴታ ላይ ትሬኒንግ ዲቨሎፕመንት ወይም ስልጠና ለመስጠት በሚያስፈልግበት ጊዜ የሚጠቀሟቸው ነገሮችን ሊያስቀምጡ ይችላሉ። ኮምፐንሴሽን ኤንድ ቤኔፊትስ ጥቅማ ጥቅምና ካሳ የምንላቸው ነገሮች ሌሎችንም ሊያስቀምጥበት የሚችል የኢንፎርሜሽን ሲስተም ሊኖረው ይገባል ማለት ነው አንድ የሰው ሀብት መስሪያ ቤት። HRIS uses different technologies to store and process data into useful information ስለዚህ እነዚህን ጠቃሚና አስፈላጊ የሆኑ መረጃዎችን ለማስቀመጥ ብዙ አይነት ነገሮችን ሊጠቀም ይችላል። ሰርቨር ኮምፒውተር፣ ዴስክቶፕ ኮምፒውተር፣ ላፕቶፕ፣ ኔትወርክ እና እንዲሁም የመሳሰሉትን ሁሉ ሊጠቀም ይችላል ማለት ነው። ኤምፕሎይ ዩዝ ዘ አቬሌብል ኮምፒውተር ቱ አክሰስ ዴታ ኤንድ ጀነሬት ኢንፎርሜሽን ፍሮም ዘ ዳታቤዝ ስለዚህ እነዚህን ዳታዎች ኤምፕሎየር ወይም አንድ ሰራተኛ አክሰስ ለማድረግ የሚሰራ ኢንፎርሜሽን ዲቫይስ ሊጠቀሙ ይገባቸዋል ማለት ነው። Some of the software components of the HRIS ለምሳሌ ሶፍትዌሮችስ ምን ምንድን ናቸው? ለምሳሌ ሊያስፈልጉት የሚችሉ ግዴታ አይደለም፣ ነገር ግን ሊያስፈልጉት የሚችሉ ሪኳየርመንት ሶፍትዌርስ እነዚህ ቫካንሲ ኦንላይን ላይ ለመወዳደር ማለት ነው ምንም ግንኙነት ሳይኖር ወይም በሃርድ ኮፒ ወይም ወረቀት ምናምን ማስገባት ሳይኖርብን በሶፍት ኮፒ ብቻ በመላክ እንድንመዘገብ የሚያስችሉ ሶፍትዌሮች ናቸው እነዚህ ማለት ነው። ሌላኛው ታይም ኤንድ አቴንዳንስ ሶፍትዌር ከገቡ በኋላ ሰራተኞቻቸው እንዳያረፍዱ ወይም ያለ ስራ እንዳይወጡ ወይም ዝም ብለው እንዳይቀሩ ኦንላይን የመፈረም ሂደት ነው ማለት ነው ይሄኛው። ኤንድ ፐርፎርማንስ ማኔጅመንት ሶፍትዌር እንደገን አሰስመንታቸውን አይቶ ወይም የሰሩትን ስራ አይቶ ደረጃ የሚሰጥ ሶፍትዌር ነው ማለት ነው ይሄኛው። እንደገን ትሬኒንግ ኤንድ ዲቨሎፕመንት ሶፍትዌር ኦንላይን የሚሰጡ ናቸው ማለት ነው እነዚህ። ኦንላይን ለምሳሌ ቪዲዮ ሰርተን ምናምን ለመልቀቅ እነዚህ አይነት ነገሮች ያስፈልጉናል ማለት ነው። ስለዚህ በትንሹ አንድ ሰው ሀብት እነዚህ ነገሮች ቢያሟላ ጥሩ ነው ማለት ነው። Nowadays information system are no more considerably only as means of generating information for managerial decision making. Their role for the competitive power of organization has become so high that they are considered as strategic assets of organization ይላል። እነዚህና ሌሎችንም በአንድ ላይ ሊታዩ ይችላሉ ማለት ነው። application of information system ወይ የኢንፎርሜሽን ሲስተም ጥቅሙ ምንድነው ስንል ኢንፎርሜሽን ሲስተም have now become the means through which different IT enabled services are provided by organization ስለዚህ እነዚህ አይቲን መሰረት አድርገው የሚሰሩ አገልግሎቶች አሉ ማለት ነው። እነዛን አፕላይ ለማድረግ ኢንፎርሜሽን ሲስተም ያስፈልገናል። These IT enabled services are usually known as e-service. E-service are defined as the provision of public services using technology as a mode of service delivery. ፎር ኤግዛምፕል ባንክስ ለምሳሌ ብዙ ተቋማት ወይም ብዙ መስሪያ ቤቶች አይቲን መሰረት አድርገው አገልግሎት ይሰጣሉ። ከነዚህ ውስጥ ባንኩ አንዱ ነው። ለምሳሌ ሞባይል ባንኪንግ ይጠቀማል። በአካል ሳንሄድ ከቤታችን ሆነን ብር መላክ እንችላለን። ብራችንን ለሌላ ሰው ማስተላለፍ ወይም መቀበል፣ ማየት እንደፈለግን ማድረግ የምንችልበት ሂደት ነው ማለት ነው። The different types of e-service that means internet services are discussed below ይላል። አንደኛው ኢገቨርመንት ነው ወይም ኤሌክትሮኒክ ገቨርመንት የምንለው ማለት ነው። ይህ ኤሌክትሮኒክ ገቨርመንት የምንለው
ሰዎችን በአካል መሰብሰብ ሳይችል በሚቀርበት ወይም ሳያስፈልገው ማለት ነው ኦንላይን ላይ ቁጭ ብሎ እሱ ቢሮ ውስጥ ሆኖ ሌሎች ሰዎችን ከሚመቻቸው ቦታ ላይ ሆኖ በኢንተርኔት አማካኝነት ኦንላይን ዳይሬክትሊ መንግስትም ህዝቡን ያገኛል ማለት ነው። The appropriate application of e-government allows for higher levels of effectiveness and efficiency in governmental tasks። ስለዚህ ግልጽነትን ተጠያቂነትን ወይም ደግሞ ሰዎችን ለማሳተፍ ማለት ነው ይህን አፕሊኬሽን እንጠቀማለን። በጣምም አዋጭ ነው ተብሎ ይታሰባል ማለት ነው። ሲቲዝንስ ጎ ቱ ማኒፑሌትስ ፎር ቢዝነስ ሬጅስትሬሽን፣ አውቶ ሬጅስትሪ፣ ፔይመንት ኦፍ ታክስ፣ ኢንሹራንስ ኦፍ በርዝ ሰርተፊኬት፣ ኢንሹራንስ ኤንድ ሪኒዋል ኦፍ አይደንቲፊኬሽን ካርድስ። እነዚህን ነገሮችም ለማስቀረት ኢገቨርንመንት ወይም የገቨርንመንት ተቋማቶች አሉ። ለምሳሌ የልደት ሰርተፊኬት ለማውጣት ወይም ለመመዝገብ፣ ክፍያ ለመፈጸም፣ ብዙ አይነት ነገሮችን አገልግሎት ለማግኘት በአካል መሄድ ነው የሚጠበቅብን አሁን ባለው አሰራር። ነገር ግን እነዚህም በኢገቨርንመንት አማካኝነት ማስቀረት እንችላለን ማለት ነው። እነዚህ የአይቲ ሰርቪሶችን ወይም አይቲ ኢኔብልድ ሰርቪስ የሚባሉትን በመጠቀም all forms of municipal services require citizens to go to the municipalities in person. Yes, all these services can, however, be automated and made accessible for citizens over the municipality of web portal. ስለዚህ ዌቦችን በመጠቀም ማለት ነው ይህን ድካም መቀነስ ይቻላል። Adoption of e-government solution brings several benefits. በጣም ኢገቨርንመንት የሚባሉ አፕሊኬሽኖችን ወይም ሲስተሞችን በመጠቀም ብዙ ነገሮችን ጥቅሞችን ማግኘት ይቻላል። ከነዚህ ውስጥ ስታብሊሽ ትረስት ቢትዊን ገቨርንመንት ኤንድ ሲቲዝን፣ ስለዚህ በመንግስትና በህዝብ መካከል መተማመን እንዲኖር ያደርጋል። ፋሲሊቴት ሼሪንግ ኦፍ ኢንፎርሜሽን ኤንድ አይዲያስ ቢትዊን ገቨርንመንት ኤጀንሲ ኤንድ ዲፓርትመንትስ ዊዝ ኤጀንሲ፣ ስለዚህ በቅርንጫፎች እና በዋናው መስሪያ ቤት መካከል መረጃ በቀላሉ እንዲቀያየሩ ያግዛቸዋል። allow citizens to easily get government decision and policy through institutional ዌብ ፖርታል፣ ስለዚህ በቀላሉ ህዝቦቹ የመንግስትን ውሳኔ ወይም የመንግስትን መረጃ ወይም መመሪያ እንዲያገኙ ያደርጋቸዋል። እንደገና ለትራንስፖርት ወይም ለአንዳንድ ወጪዎች ሊያወጡት የነበረው ወጪ ይቀንስላቸዋል። እንደገና ምቾትን ይጨምራል ወይም ደግሞ የአገልግሎቶችም አሉ ማለት ነው። ባንኪንግ የሚለውን በቀጣይ እንቀጥላለን። ለዛሬ ክላሳችን ከዚህ ይብቃን። ሰላም ሁኑልኝ። ቻው